بجبلات حذر. صحفي جون هاثاوي سبنسر. ترجمات ليتنال كورنيل منغستو هايلا مريم أرايانا مزجبو متكي بليلين. بكردي فاميلي شو بتشا إثيوبيا هاجراتشي مكياتشي كانجليز تزنو سلام اللاقك باسرازتن يار باسوست نقصان اغسطونا يقرب بالموالي هونو منيستيرو جاتشو انجليز باهاگاري تونا بهزبولاي ياساد درجو تزنو بدعم تسمتو عجونا بر باسرازتن يار باهولت يتفرمو ييتو بيانا انجليز سممنت تزام عجو يوتا الدراوي ول ماننيا ونماينت يهاگاري تون هيوتي يتاقو دارم هونو اني وديونو التارد داوتم እያንዳንዱ ሐሳብና ውይይት ስለዚህ ጉዳይ እንግሊዞች ምን ይሉ ይሆን በሚለው ጥያቄ ዙሪያ የሚሽከረከር ነበር። በሁለቱ የስምምነት ሰነዶች ላይ የሰፈረው ቋንቋ አሻሚና ትርጉም የሚጋብዝ በመሆኑ ለጥያቄው በርካታ ምላሾችን መስጠት የሚያስችል ክፍተትን ያበጀ ነበር። በእያንዳንዱ እርምጃ ላይ ጥንቃቄ መውሰድ ያስፈልግ ነበር። ጃንሆይ ብሎርሰን በብሔራዊ ባንክ ገዥነት እኔ ደግሞ በውጭ ጉዳይ ሚኒስቴር የአማካሪነት አገልግሎት እንድሰጥ ለመጠየቅ እንዴት እንደደፈሩ ሳስብ ይገርመኛል። ውሏድሮ እንግሊዞች በኢትዮጵያ ውስጥ የተከሰተውን የገንዘብ ችግር ለመወጣት ከአሜሪካ ብር መበደር ስለነበረባቸው የብሎርሰን ለዚህ ስራ መታጨት ለመቃወም አልቻሉም። ከሱ በፊት የባንኩ ገዢ የነበረው በትውልድ ካናዳዊ በዜግነት እንግሊዛዊ የነበረው ሲኤስ ኮሊየር ነው። ብሎወርስ ስራውን ለመጀመር እስኪፈቀድለት ድረስ ለሳምንታት በኢምፔሪያል ሆቴል ውስጥ ያለ ስራ ተቀምጧል። ሁልጊዜ ለሚያቀርበው ጥያቄ የሚሰጠው ምላሽ እሺ ነገ ነበር። በመጨረሻም ስራ መጀመር ካልቻለ ወደ አሜሪካ እንደሚመለስ አስፈራራ። በአጋጣሚ ኮሊየር ያልተጠበቀ መኪና አደጋ ስለደረሰበት ሳይወድ በግድ ስራውን አስረክቦ ወደ አገሩ ተመለሰ። እንግሊዞች የኔን ሹመት ለማስቀረት የ1942ን ስምምነት መከራከር ያላደርጉ ይችሉ ነበር። ግን ስለ ሹመቱ ጉዳይ ሐሳብ የቀረበላቸው አልመሰለኝም። ለሽፋን እንዲሆን የጠላትን ንብረት አስተዳዳሪ ሆኜ እንድሰራ ሐሳብ ቀርቦልኝ አልተቀበልኩትም። ስራዬን ከመጀመሬ በፊት የእንግሊዞች ስምምነት እንዲገኝ አጥብቄ ጠየቅኩኝ። በኢትዮጵያውያን እና በእንግሊዞች ላይ የፈለገውን አይነት ቅሬታ ለዚያው ጥልቅና ሁሉን አቀፍ ቢኖራቸው እኔም ወደ ሀገር የገባሁበትን ሳላውቀው በሽፋን ቢሆንም አንድም ጊዜ ከመስመር የወጣ ንግግር ተናግረውኝ ወይም አድርገውብኝ አያውቁም። በረጅሙ የአገልግሎት ዘመኔ የእንግሊዝ ባለስልጣናት አመለካከት ቢቀዘቅዝም አያስገርመኝም። የሥራ ግዴታዬ ከእንግሊዞች ጋር ብቻ ሳይሆን ከአሜሪካና ከፈረንሳይ ጋር በጣም የተለየ አቋም እንዲይዝ አድርጎኛል። የኋላ ኋላ ከእንግሊዝ አምባሳደር ይልቅ ከአሜሪካና ከፈረንሳይ አምባሳደሮች የበለጠ ተቃውሞ ገጥሞኛል። ለተወሰነ ጊዜ አብዛኛው ስራዬ ከበስተጀርባ ሆኜ የዲፕሎማቲክ ጽሑፍ ልውውጦችን መጻፍና ማማከር ነበር። የሚቀርቡልኝን ጥያቄዎች ብዙውን ጊዜ ሚኒስቴሩ እንዲመሩት እያደረኩ ሰፊ ውይይት ውስጥ አልገባም ብልም ዋነኛ ተጽዕኖ አድራጊ ነው ተብዬ በመቆጠሬ ለጥፋት ተጋልጬ ነበር። ከሶስቱም የዲፕሎማቲክ ልዑካን ጥላቻን ያተረፍኩት ለቀጣሪ መንግስት በሰጠው አገልግሎት ምክንያት ብቻ እንዳልነበር እርግጠኛ ነኝ። አቋሜን ለማሳመን የነበረኝ ከረር ያለ አቀራረብ ትክክል አልነበረም። ነገር ግን በተደራዳሪ ወገኖች አለመመጣጠን ምክንያት ኢትዮጵያ አሁንም ያለመመጣጠኗን በመገንዘብ መራራ ጽዋ እየተጎነጨች ከአቋሟ ለማፈግፈግ ትገደድ ነበር። ብዙውን ጊዜ እንድናፈገፍግ የሚገፋፉት ከኔ ይልቅ ኢትዮጵያውያኑ ነበሩ። በመጀመሪያ አካባቢ እኔ በመካከላቸው ባልኖር ኖሮ ምንም ነገር አይሞከርም ነበር። በእነዚህ ሁሉ ውጦች ምክንያት
ኢትዮጵያውያኑ ይስማቸው የነበረው ሀፍረት በአመታት ውስጥ በማደግ የተከማቸው ዲፕሎማሲያዊ መርስ በመጨረሻ የራሱን ጉዳት ሊያስከትል ቻለ። የነዚህ ልዩነቶች አለመመጣጠን መታየት ነበር በተከታዮቹ አመታት ለተከተሉት በርካታ ችግሮች ሁሉ መሰረት የነበረው። እንግሊዞች የውጭ ጉዳይ ሚኒስቴር አማካሪነቴን ከተቀበሉት ጃንሆይ እኔን የጠሩበት ችግር ማለትም በእንግሊዝና በኢትዮጵያ መካከል የተፈረመው ስምምነት እንዲሁም የጥር 31 ቀን 1942ቱን ወታደራዊ ውል የሚተካ ሌላውን የማዘጋጀቱን ስራ ልገባበት እችላለሁ። ምንጊዜም እንግሊዞችን ላለማስቀየም የሚጠነቀቁት ጃንሆይ የ1942ን ስምምነት የሚተኩ ሌሎች ስምምነቶችን ለማዘጋጀት ኖርማል ቬንትዊች የሚባል ስመጥር እንግሊዛዊ የዓለም አቀፍ ሕግ አዋቂ በማስመጣት ተገቢውን ጥንቃቄ አድርገዋል። አዲስ አበባ በደረስኩ ጊዜ ቬንትዊች ያዘጋጀላቸው ጽሑፎች በጃንሆይ እጅ ነበሩ። እነዚህ ጽሑፎች ከምንም ላይ ባይውሉ የተጠላውን የ1942 ስምምነት ለመለወጥ እንግሊዛዊ ባለሙያ ተጠርቶ ሐሳብ እንዲያቀርብ መደረጉ እንግሊዞችን አርክቷቸዋል። የ1942ን ስምምነት በሚተኩ መሰረተ ሐሳቦች ላይ መነጋገር ኢትዮጵያ ከፍተኛ ግምት የምትሰጠውና በአስቸኳይ እንዲሆንም የምትፈልገው ነው። ሆኖም የስምምነቱ መፈረም የሚያስቀረው ከፊሉን ችግር ብቻ ነው። እንግሊዞች መከላከያውን፣ ጸጥታንና ፖሊሲን፣ መገናኛ፣ የውጭና የውስጥ ንግድ ገንዘብን ሙሉ በሙሉ እየተቆጣጠሩት ነበር። በአንድ መስመር ሰብሮ መግባት ካልተቻለ እንግሊዞችን ለአዲስ ስምምነት እንዲቀርቡ ለማስገደድ አይቻልም። በ1943 መጪው ወራት ኢትዮጵያ አዲስ ስምምነት ላይ ለመድረስ እንዳስችል በርካታ የማይታለፉ ችግሮች አጋጠሟት። የተጨበጠ ነገር ሳይያዝ በዋናው ስምምነት አንቀጽ 12 ላይ እንደተቀመጠው የሶስት ወር ማስጠንቀቂያ ሰጥቶ የ1942 ስምምነት ማብቃቱን ማሳወቁ ምንም ጥቅም አይገኝለትም። እንዲያውም የባሰ ችግር ነው የሚጋብዘው። ምክንያቱም እነዚህ ስምምነቶች ከሌሉ ኢትዮጵያ በቀላሉ በጠላት የተያዘች ሀገር ነች ልትባል ትችላለች። እነዚህ ስጋቶችም የበለጠ ሰፊ በሆነው የባህር በር የማግኘት ፍላጎት ጥያቄ ስር ሊገቡ ይችላሉ። ያለ ባህር በር ኢትዮጵያ በውስጥ ንግድ፣ በመገናኛ፣ በውጭ ንግድ፣ በውጭ ምንዛሬ፣ በመንግስት ገቢና በገንዘብ እንቅስቃሴ ወይም በሀገር መከላከያ ረገድ ነፃነቷን ለመቀናጀት ተስፋ የላትም። ለዚህ ወገብ የሚያጎብጥ ችግር አንድ መፍትሄ ከተገኘ የእንግሊዝ ቁጥጥር የሚሰበርበት መግቢያ በር ይገኛል። ብሎም አዲስ ስምምነት ለመፈራረም ይቻላል ማለት ነው። የዚህ ስምምነት መፈረም ለኢትዮጵያ ወሳኝ ነው። ምክንያቱም የዚህ አይነት ስምምነት ከሌለ ሌሎች መንግስታት፣ በተለይም የአሜሪካ መንግስት ኢትዮጵያ ካለ ሎንዶን ፍቃድ መወሰን የምትችል ነፃና አቻ መንግስት አድርገው ለማየት ማቅማማታቸው አይቀርም። የቀረው ፈተና የባህር በሮችን ማግኘት ነበር። ይህ ችግር ሰፊም ጠባብም ነው። ሰፊ ነው የተባለበት ምክንያት በ1943 ጥያቄው የአፍሪካን ቀንድ በሙሉ የሚመለከት በመሆኑ ነው። ኢትዮጵያ ብቻ ሳይሆን ኤርትራን፣ የፈረንሳይ ሶማሌላንድን፣ የእንግሊዝ ሶማሌላንድን፣ የጣሊያን ሶማሌላንድንና ሱዳንንም ጭምር ስለሚመለከት። በአፈጻጸሙ ጠባብ ነው የተባለበት ምክንያት ደግሞ በጊዜው አጠቃላዩ የምስራቅ አፍሪካ ቀንድ በእንግሊዝ ወታደር ቁጥጥር ስር ስለነበር ነው። እንግሊዝ የምትቆጣጠረውን ክልል ካለየን በቀር በእኛ በኩል ግልጽና ቀላል ነው ባዮች ነን። ዋናው ጥያቄ እንፈታዋለን ብለን ተስፋ እናደርግም። ስለዚህ ጋሪውን ከፈረሱ ለማስቀደም ሁኔታዎች ቢያስገድደንም ይህን ስናደርግ ቁልፍ የሆነውን የባህር በር የማግኘት ጥያቄያችን እንዳይጨልምብን እርግጠኛ መሆን ነበረብን። ያለ ባህር በር ሌሎች የኢትዮጵያን የነፃነት አቋም የሚመለከቱ ጉዳዮች ትርጉም አይኖራቸውም። ከጦርነቱ በፊት ጃንሆይ በጅቡቲ ወይም በእንግሊዝ ሶማሌላንድ ውስጥ በምትገኝ የዘይላ ወደብ በኩል ወደ ባህር መውጫ መንገድ ለመክፈት አስበው ነበር። ነገር ግን ፈረንሳይ የፍራንኮን ኢትዮጵያ የባቡር መስመርን የሚወዳደር መስመር በተጓዳኝ እንዲሰራ አትፈቅድም። ምክንያቱም ከኢትዮጵያ በሚወጣውና ወደ ኢትዮጵያ በሚገባው ንግድ የሚኖሩት ጅቡቲና የምድር ባቡር ህልውና አይኖራቸውም። ጅቡቲ አስተማማኝ ወደብ እንደሆነች የምትቆጠር አትሆንም።
በጦርነቱ ጊዜ ሞሶሎኒ ኢትዮጵያን ድል ለማድረግ እንዲችል ላቫል ጅቡቲንና የምድር ባቡሩን ዘግቶት ነበር። ዘይላና ጅቡቲ የሚሆኑ አልነበሩም። መፍትሄ የነበረው ኤርትራ ላይ ብቻ ነው። ኤርትራ በኢትዮጵያ ታሪክ ውስጥ ልዩ ሚና ተጫውታለች። በቅርቡ ዘመን ሁለት የኢትዮጵያ ንጉሠ ነገሥታት ጠላትን ሲከላከሉላት በጦር ሜዳ ወድቀዋል። ከኢትዮጵያ ተነጥላ በእንግሊዝ እርዳታ በኢጣሊያ የተያዘችው በ1880ዎቹ ዓመታት ነበር። ባዶሊዮ ኢትዮጵያን በብረት ለበስ ሰራዊቱና በመርዝ ጋዝ እየተጠቀመ የወረራት ከኤርትራ ተነስቶ ነው። ምንም እንኳን ሶማሊያና ኤርትራ በቀኝ ግዛትነት የተያዙ ክልሎች በመሆናቸው የሰላም ውይይቱ የሚመለከታቸው ቢሆንም ኢትዮጵያ ኤርትራን የማስመለሱ ዕድል ጠባብ ነበር። እንግሊዞች እየደጋገሙ ሲገልጡት እንደነበረና በኋላም በፓሪሱ የሰላም ስምምነት እንደታየው ቀድሞ በጠላት ይዞታ ስር የነበሩ ግዛቶች ዕድል የሚወሰኑት ሶስቱ ኃያላን ማለትም አሜሪካ፣ እንግሊዝና ሶቪየት ኅብረት፣ በኋላም ፈረንሳይ ተጨምራለች እንጂ እንግሊዝ ብቻዋን አልነበረችም። ድል ከተመቱት መንግስታት መካከል ኢጣሊያ መልካም ዕድል ሊኖራት ይችላል። ወደ ሶማሊያ ወይም ወደ ኤርትራ ወይም ወደ ሁለቱም ተመልሳ እንድትገባ ልትጋበዝ ትችላለች። ይህን ለመሰለው መፍትሄ የፈረንሳይ ድጋፍ የማያጠራጥር ነበር። ኢትዮጵያ በጅቡቲ መጠቀሟን የሚያስቀር ወይም የሚቀንስ ወደብ እንድታገኝ አለመፍቀዷ ብቻ ሳይሆን ነፃነት የመስጠትን ወይም በኢጣሊያ ቅኝ ግዛት የነበረውን ግዛት ለነፃ የአፍሪካ መንግስት ማስተላለፍን ፈረንሳይ ፈጽሞ አትቀበልም። የዚህ አይነቱ መፍትሄ ለሌላ የአፍሪካ ክፍለ አህጉራት ባሉት ቅኝ ግዛቶችም ችግር ያስከትልብኛል ስለምትል፣ ሶቪየት ኅብረት በበኩሏ አፍሪካን ነፃ በማውጣቱ ትግል ላይ ባለመሳተፏ ካሳ እንዲሆናት የቀድሞ ቅኝ ግዛት ከነበሩት መካከል አንድ ሀገር ለማግኘት ያላትን ፍላጎት አስቀድማ ገልጣ ነበር። እንግሊዝ ኤርትራን ይዛ እንድትቆይ ግፊት ይኖርባት ይሆናል። በመጨረሻም የመንግስታቱ ኅብረት በፈቀደው መሰረት በኤርትራ ላይ አንድ አይነት ዓለም አቀፋዊ ቁጥጥር እንዲደረግ የሰላም ስብሰባ በድምጽ ብልጫ ሊወሰን ይችላል። እንግሊዞች ከኤርትራ እንዲወጡ ለማድረግ በለውጡ ኡጋዴንን እንዲያዙ እንዲቆዩ መፍቀድ ያስፈልግ ይሆናል። ገና ከ1941 ጀምሮ በአፍሪቃ የእንግሊዝ ወታደራዊ አስተዳደር የእንግሊዝ፣ የፈረንሳይና የኢጣሊያ ሶማሌላንድን እንዲሁም ከኢትዮጵያና ከኬንያ ተቆርሶ የሚወሰደውን መሬት ያካተተ የታላቋ ሶማሌላንድን የመመስረት ሐሳብ ሲያዛምት ነበር። በ1942ቱ የስምምነት ድርድር ላይ እንግሊዝ ኡጋዴንን ከወታደራዊ ይዞታ ውጪ አላደርግም ብላለች። በ1943 መጪው ወራት ላይ ኢትዮጵያ መፍትሄ የሌለው ችግር ተጋርጦባት ነበር። ከኡጋዴን ወይም ከኤርትራ የሚበልጥባት አንዱን እንድትመርጥ። ሁለቱን አግኝታ ከዚህ ጭንቅ ውስጥ ለመውጣት መቻል ፈጽሞ የማይጨበጥ ነገር ነው። በዚያን ወቅት አቨርሎድ የተሰኘው የኖርማንዲ ዘመቻና የባልጅ ጦርነት ገና አልታሰቡም ነበር። ከጃፓን ጋር የነበረው ጦርነትም ገና አለየለትም። በኢጣሊያ ቀኝ አገዛዝ ስር የነበሩ ኤርትራን ጨምሮ ግዛቶችን የወደፊት ዕድል ለመወሰን የሚደረገው የሰላም ስምምነት መቼ እንደሚጀመር አይታወቅም። በአንጻሩ አዲስ ስምምነት ላይ ለመድረስ በሚካሄደው ማንኛውም ድርድር ውስጥ የኡጋዴን መመለስ ጥያቄ ሳይዘገይ መቅረብ ያለበት ጉዳይ ነው። የኤርትራን ጥያቄ ብቻ ለሰላም ስብሰባ ውሳኔ በማስቀረት እንግሊዞች ኡጋዴንን እንዲለቁ ግፊት የሚደረግበት ዘዴ ይኖር ይሆን? ተፈጻሚነቱ አጠራጣሪ ነው በሚለው ላይ ሁላችንም ተስማምተናል። ከእንግሊዞች ጋር አዲስ ውል የመፈራረም አስፈላጊነት ገፍቶ በመምጣቱ ተከታታይነት ያላቸው ሐሳቦችን በጽሑፍ አዘጋጅቼ በ1944 መጀመሪያ ላይ ወደ ሎንዶን እንዲላኩ ተደረጉ። የተላኩት ሐሳቦች የእንግሊዝ አምባሳደር ከሌሎች አምባሳደሮች ሁሉ የነበረው ቅድሚያ እንዲቀር፣ የቢኦኤስ የአየር መንገድ ብቸኛ ባለመብትነት እንዲነሳና የእንግሊዝ ወታደራዊ ቡድን በኢትዮጵያ የጦር ሚኒስቴር ስራ እንዲሰራ፣ ኡጋዴንና የተጠበቀ ክልል የሚባለው ለኢትዮጵያ እንዲመለስ የሚጠይቁ ነበሩ። እንደተጠበቀውም የእንግሊዝ መንግስት ሐሳቦቹን አሽቀንጥሮ ጣላቸው። ሁኔታውን የሚያጠና ቡድን ይላካል አለ።
የኢትዮጵያ መንግስት ግን መልሱ አዲስ ስምምነት ለማድረግ ድርድር እንዲጀመር የሚገልጥ ሐሳብ የለውም በማለት አልቀበልም አለ። እዚህ ላይ ጃንሆይና ባለሟሎቻቸው ሚኒስቴሮች ውሉን ለመሰረዝ የሶስት ወር ማስጠንቀቂያ ይሰጣል በሚለው ላይ እርምጃ ለመውሰድ አልተነሳሱም። እንግሊዞች በቁጭት ትግራይን፣ ሲዳሞን፣ ጋሞ ጎፋን፣ ምናልባትም ወለጋንና ኢሊባቦርን እንዳይዙ ፈሩ። በዚህ ፍርሃት ምክንያት ከኔ ጋር ያላሰለሰ ውይይት አድርገናል። ከፍርሃቱ በስተጀርባ የውጭ ምንዛሬ በተለይም የአሜሪካ ዶላር በስተርሊንግ እየተዋጠ የሚሄድበት ሁኔታ ለመሸከም ከማይቻልበት ደረጃ ተደርሷል። በተጨማሪም ኢትዮጵያ መገናኛን፣ ምድር ባቡርን፣ ቴሌኮሙኒኬሽንንና የአየር መገናኛን ለዘላለሙ በእንግሊዞች መልካም ፍቃድ ስር መተው አትችልም። መልሶ በቀኝነት የመያዙ ፍርሃት ውሳኔ እንዳይደረስ በድን አድርጎናል። የፍርሃቱ መጠን ስር የሰደደና የታወቀ ስለነበር በግንቦት መጀመሪያ ላይ በኢትዮጵያ የአሜሪካ አምባሳደር ጄኬ ካልድዌል ኢትዮጵያውያን የ1942 ስምምነት እንዲፈርስ የሶስት ወሩን ማስጠንቀቂያ እስከ መስጠት አይሄዱም ነበር በማለት ገልጾልኛል። ከሶስት ሳምንታት በኋላ ግን አይቻልም የተባለው ሲሆን ታየ። ስምምነቱ ከሶስት ወራት በኋላ የማይጸና መሆኑንና ለአዲስ ስምምነት ድርድሩ ከወዲሁ እንዲጀመር ቢቻልም የፊተኛው ስምምነት ከማለቁ ከነሐሴ 28 ቀን በፊት እንዲጠናቀቅ የሚገልጥ ማስታወሻ ግንቦት 25 1944 ለእንግሊዝ ለጋሲዮን ጉዳይ አስፈጻሚ ተሰጠው። ማስታወሻው ለእንግሊዝ ለጋሲዮን እስኪሰጥ ጃንሆይ በባቡር ተሳፍረው ወደ ድሬዳዋና ሐረር ወርደዋል። ምናልባትም ነገሩ ሲፈነዳ እዚህ ላለመገኘት ፈልገው ይሆናል የሚል ሐሳብ መጣብኝ። ያን ቀን ከሰዓት በኋላ ዋናውን ኮፒ ለጃንሆይ ለመስጠት አሮጌዋ ፊያት መኪናዬን አስነስቼ ኮሎናል ፒ ድረስ ነድቼ ነፋስ ስልክ ላይ ጨርቅ በማውለብለብ ባቡሩን ሳስቆም ይታወሰኛል። የኢትዮጵያ መንግስት በመጨረሻ ላይ ፍርሃቱን አሸንፎ ውል ማፍረሻውን ማስታወቂያ ለመስጠት ምን አነሳስቶት ይሆን? የሥራ ጓደኞቼ ፍርሃታቸውን አሸንፈው ይህን ማስታወቂያ ካልሰጡ በስተቀር ነፃነታቸውን ዳግመኛ ላያገኙት እንደሚችሉ ከዕለት ተዕለት ከሳምንት ሳምንታት ባልጨቀጭቃቸው ኖሮ ማስታወቂያውን እንደማይሰጡ እርግጠኛ ነኝ። መልሳቸው ግን ማስታወቂያው ከተሰጠ በኋላ መልሰው ሊይዙን ይችላሉ የሚል ነበር። የኔን አቋም የሚደግፉ ሁለት ምክንያቶች ነበሩ። ጃንሆይ፣ አክሊሉ ወልደ ጊዮርጊስና መኮንን የ1942 ስምምነት በኢትዮጵያ ነፃነት ላይ ያደረሰውን ተጽዕኖ፣ ያስከተለውን ስቃይ ይገነዘባሉ። ሁለተኛው ምክንያት ኢትዮጵያ ከውጭ ድጋፍ አገኛለው ባትልም ብቸኛ ግን አልነበረችም። ድጋሚ ለሚሰነዘር ወረራ አሜሪካንን ያህል ተመልካች ወዳጅ አላት። አምባሳደር ካልድዌልም ሆነ የአሜሪካ የውጭ ጉዳይ ሚኒስቴር ለአዲስ ስምምነት ስለሚደረገው ድርድር ከማንሳት በጣም ተጠንቅቀዋል። በዚያኑ ጊዜ በሚያዝያና በግንቦት ወራት አሜሪካ ለኢትዮጵያ የምትሰጠው እርዳታ በተግባር ከሚገለጥበት ደረጃ ላይ ደርሷል። አሜሪካ ኢትዮጵያ ብድርና እርዳታ ለማግኘት ብቁ ነች ካለች በኋላ የጥሬ ብር ብድር በመፍቀድ የኢትዮጵያ ወረቀት ገንዘብ እንዲታተም፣ ሳንቲሙም እንዲቀረጽ እየተደረገ ነበር። የአሜሪካ አውሮፕላኖች መብት እንዳያገኙ መከልከላቸው ያሳሰበው የውጭ ጉዳይ ሚኒስቴርም ኢትዮጵያ አውሮፕላን እንድታገኝ ረድቷታል። ጃንሆይ የአውራ ጎዳና ችግር ያለባት ኢትዮጵያን ለመቆጣጠር እንዲቻል እንግሊዞች ሁለት ትናንሽ አውሮፕላኖችና ሶስት አብራሪዎችን እንዲሰጧቸው ያቀረቡት ጥያቄ ውድቅ ተደርጎባቸዋል። የሚኒስቴሩ መስሪያ ቤት በብድርና እርዳታ ስምምነት መንፈስ ጥያቄው አነስተኛ ስለሆነ አዎንታዊ መንፈስ ሊሰጠው እንደሚገባ ከገለጠ በኋላ በአሁኑ ጊዜ ለኢትዮጵያ አውሮፕላን በመስጠት የምናሳየው ተባባሪነት ለዘለቄታው የአየር መስመር ለማግኘትና ምናልባትም ለእንግሊዝ አቪዬሽን ጣቢያዎችንም ለማቋቋም እድል ይሰጠናል በማለት አክሎበታል። ከዚህም በመቀጠል የአሜሪካ የጦር ሰራዊት የደንብ ልብስ፣ ከጥጥ የተሰሩ ዕቃዎች፣ ጠመንጃዎች፣ መትረየሶች፣ ጥቂት መድፎች፣ ጥቂት የማጓጓዣ አውቶሞቢሎችና ካሚዮኖች እንዲሁም የመገናኛ መሳሪያዎችን ለማቅረብ ተስማማች። የዚህን ያህል ግምት የሚሰጠው
የኢትዮጵያን ኢኮኖሚና የርሻ እንደዚሁም የማዕድን አቅምን የሚያጠና በሚኒስቴር ፔሬ የሚመራ ብዙ አባላት የያዘ የውጭ ኢኮኖሚ እርዳታ ቡድን ወደ ኢትዮጵያ እንዲላክ መወሰኑ ነበር። የአሜሪካ የውጭ ጉዳይ ሚኒስቴር ሹማምንት በሚያዝያ ወር የእንግሊዝን የውጭ ጉዳይ ሚኒስቴር በጎበኙበት ጊዜ የኢትዮጵያ ነጻነት እንዲጠበቅ ያላቸውን ፍላጎት ገለጡ። በዚያው አጋጣሚ የእንግሊዝ የውጭ ጉዳይ ምክትል ሚኒስቴር ሰር ሞሪስ እንግሊዝ በኢትዮጵያ ላይ የደህረ ጦርነት የሞግዚት አስተዳደር ለማቋቋም ሐሳብ እንዳላት ገለጠ። ወዲያው የአሜሪካ የውጭ ጉዳይ ሚኒስቴርን ወክሎ ሄደው ዋላስ ሙሪ በዚህ አይነት ንጉሰ ነገስቱ ኢትዮጵያ ነጻ ከነበረችበት ወቅት ይልቅ ከጦርነቱ በኋላ በባሰ ሁኔታ ላይ ወድቀዋል ማለት ነው በማለት በመጽሐፍ መለሰለት። ግንቦት 16 ቀን 1944 ጀምስ ኤም ላንዲስ የመጀመሪያውን የውጭ ኢኮኖሚ ተራድኦ ቡድን ይዞ አዲስ አበባ ገባ። ከዚህ ጊዜ በኋላ ቡድኑ የፊሎስ ቡድን እየተባለ ይጠራል። ላንዲስ ቀደም ሲል በሃርቫርድ የህግ ትምህርት ቤት ዲንና የኤስኤ ሲኢሊ ሊቀመንበር፣ በአሁኑ ጊዜ ደግሞ ጠቅላይ ሰፈሩ ካይሮ የሆነው የእንግሊዝና የአሜሪካ የመካከለኛው ምስራቅ አቅርቦት ማዕከል አምባሳደር ሆኖ ይሰራል። ከዲን ላንዲስ ጋር ኮረኔል ሃይድና ራውንትሪ እንዲሁም አንደርሰን፣ ሩስ ጉንተርና በኢትዮጵያ የውጭ ኢኮኖሚ ተራድኦ ወኪል የሆነው ክማን ፕራይስ የተባሉ ሲቪሎች አብረውት መጥተዋል። የፌሎስ ቡድን ከአሜሪካ ጋር የቀረበ የሰመረ ግንኙነትን በመቅረጽ ረገድ ከፍተኛ አስተዋጽኦ አድርጓል። በአሜሪካ አመለካከት የፌሎስ ቡድን መምጣት የ1942 ስምምነትን ከማቋረጥ ጋር ምንም ግንኙነት የለው። በሌላ በኩል የኢትዮጵያ ባለስልጣናት ይህ ቡድን በኢትዮጵያ ውስጥ ባለበት ጊዜ ማስታወቂያው ቢሰጥ እንግሊዞች አጸፋውን ከመመለስ ይታቀባሉ በሚል ተጽናኑ። ስለዚህም ጃንሆይና ሚኒስቴሮቻቸው ተጨንቀው ተጠበው ውትወታይና ጢናውና ድፍረት አሰባስበው አስቀድሞ ያዘጋጀሁትን ማስታወቂያ ላኩ። ከኢትዮጵያውያን ባለስልጣናት ጋር ስላደረግኩት ንግግር ለአምባሳደር ካልድዌል በየጊዜው ገልጥለት የነበረ ቢሆንም ኢትዮጵያውያን የዚህ አይነት ድፍረት የላቸውም ይል ስለነበር ነገሩ ድንገተኛ ሆነበት። ላንዲስ ግን ቅር ተሰኘ። ምክንያቱም የጊዜው አጋጣሚ መጥፎ ከመሆኑም በላይ እሱ ለሚመራው የእንግሊዝና የአሜሪካ የድርጅት ማዕከል እንቅስቃሴም ችግር ይፈጥራል ብሎ በመስጋቱ ነው። እንግሊዞች ማስታወቂያውን የተቀበሉት በዝምታ ነበር። 3 ወራት ተጠብቆ ስምምነቱ ውድቅ እስከሆነበት ነሐሴ 25 ቀን ድረስ በድጋሚ በጦር ኃይል እንይዛለን የሚል ዛቻ አልተሰነዘረም። ይህ ማለት ግን ስጋቱ ቀርቷል ማለት አልነበረም። ነገሩ የፈነዳው ከ5 ወር በኋላ ለአዲሱ ስምምነት ድርድር በሚጀመርበት ጊዜ ነበር። ሁኔታው ኢትዮጵያውያኑን ከወቀሳ ነጻ የሚያደርግ ነበር። እኔን ባያነጻኝም። በዚህ መሃል ከሎንዶን ምላሽ የሚጠብቁ ግን ወዲያውን እርምጃ ሊወሰድባቸው የሚገባ በርካታ ችግሮች ተከሰቱ። የኢትዮጵያ ብር እየተቀረጸ የወረቀት ገንዘቡም እየታተመ ስለነበር አዲሱን ገንዘብ በስራ ላይ ለማዋል ህግ ማርቀቅ አስፈልጎ ነበር። ይህንን ከብሎርስ ጋር በቅርብ ተባብረን አከናወንን። የ1942 ስምምነት መቋረጥ ማለት የእንግሊዝ ወታደራዊ አስተዳደር በባቡር ላይ የነበረው ቁጥጥር መቋረጥ ማለት ነበር። ነጻነት በተመለሰበት ጊዜ የፈረንሳይ ሶማሌላንድ በቪቺ መንግስት አስተዳደር ስር ስለነበረች ከኢትዮጵያ ለሸሹት የጣሊያን መኮንኖች መጠጊያ ሰጥታለች። ስለዚህ የፈረንሳይና የኢትዮጵያ ምድር ባቡር ከጅቡቲ ድንበር እስከ አዲስ አበባ የሚደረገውን እንቅስቃሴ የሚቆጣጠሩት የእንግሊዝ ወታደሮች ነበሩ። ሁለቱን ሀገሮች የሚያዋስነው ድንበርም ተዘግቶ ነበር። የቪቺ መንግስት በ1942 መጀመሪያ ላይ ከወደቀና ድንበሩም ከተከፈተ በኋላ ባቡሩ ከአዲስ አበባ ተነስቶ ጅቡቲ ድረስ ይዘልቅ ነበር። በኢትዮጵያ የግዛት ክልል ውስጥ የባቡሩን እንቅስቃሴ የሚቆጣጠሩት እንግሊዞች ነበሩ። በእንግሊዝ የአስተዳደር ዘመን የሂሳብ ሰነዶች ሲመረመሩ ኩፓንያው በፈረንሳይ ቁጥጥር ስር በሰራባቸው ጥቂት ዓመታት ውስጥ በየዓመቱ ያገኘው ትርፍ አጠቃላዩን ካፒታል እንደሚበልጥ ተረጋግጧል።
يتوبيا منجست كوباني يولا ممراتي مياسجل يتكنيك بقاتي اللات جوسا ويج كالا جنية انجليزا لك املا مالت مكنيات اندمي هونات قلز انبر اني باق الربكوت حساب مسارت يبابور كوباني يونا مرار لمركب كاميريكاو يمهندس النادر جي جي حيتنا كوباني يوغار نققر تجمره بس يمسارت منستير روي غوسماني ميبال بكوباني يوستي ميسارا سيفيل مهندس چكرون سيات انانا امرارو لمركب يمياس جلاون مول سي درادر بيتوب يوست بزورات قويه سمن منتو يدرسبت لأميريكا لغاسيون بيالتو بريبورت ملكي قرب نبر بمج أرشا سمن منتو تفرمو للغاسيونو قربوال ليلاو يسمن منتو مكوارتو تيت يو قادي مملس نبر انجليزوج ليلاون ياغاري تونك في اللامياز يالتنك أساك أسونده هنا وقادي نداجي قيني بتال تبلو تسفاي تتعالبت كلل سيهون كسينكلير أويل كوبريشن غار ينداج زيت فلغا سمن منت مادرق كللو ليتوبيا يمي ملس بات مكنات يبلد إميات أناكر نبر سلولو مسارس كالوندون ملسس كيمت أدرس سينكلير يقربو يمدر عدري حاساب يتنا نبر يأميريكا يوجي قدام منيستيا بوجه أغاري ميسارو يأميريكا ينداج جرجتوج عزدك أو يسدوتن مدابن ياي كونسنشن صوف عالسد انبمالتو تناتو ناس جگاري أدرقوتال بسي كيزي يا أمريكا يوجي قدام منيستير حال يستاندار تشاكم أويلن آلق أبالم يالبتن ياسراز دين سلاسا مستن هوني تاستاوسكو النزي هنك فاتوج بيدك أنو بكفيل هيرفرت هوفر بسد أو قزان نامكر بك أربو يكون سنشن من نشالي زرزر تنات قد ألا